ሰላም ጤና ይስጥልኝ እንደምን አላችሁ? ይህ ሪሚዲያል ማትማቲክስ ቻፕተር 2 ሪሌሽንስ ኤንድ ፋንክሽንስ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ቻፕተር ሁለተኛ ክፍል እንመማራለን ማለት ነው። በባለፈው ቪዲዮ እንግዲህ በፓርት 1 ዴፊኒሽን ኤንድ ኤግዛምፕልስ ኦፍ ሪሌሽን እንዲሁም ዴፊኒሽን ኤንድ ኤግዛምፕልስ ኦፍ ፋንክሽን በሚል ቶፒክ ዙሪያ ተማምረን ነበረ ማለት ነው። በዛሬው ዕለት ደግሞ የፋንክሽን ክላሲፊኬሽን ወይም ክላሲፊኬሽን ኦፍ ፋንክሽን ዶስ አር ዋን ቱ ዋን ፋንክሽን፣ ኦን ቱ ፋንክሽን፣ ኢቨን ኤንድ ኦድ ፋንክሽን ኤንድ ኤስ ኢንቨርስ የሚሉ ነገሮችን የምናይ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። ሌሎች የሚለቀቁ ቪዲዮዎች ደግሞ ወደ እናንተ እንዲደርሱላችሁ የደወል ምልክቷን መንካታችሁን እንዳትረሱ። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ቆዩ። መልካም ቆይታ። ኦኬ እንግዲህ ክላሲፊኬሽን ኦፍ ፋንክሽንስ የመጀመሪያው ዋን ቱ ዋን ፋንክሽንስ ነው። ዋን ቱ ዋን ፋንክሽን ማለት ምን ማለት ነው? Here we have a definition. A function f a to b is said to be one to one or an injunction ይባላል በሌላ ስሙ if and only if each element of the range is paired with exactly one element of the domain. ተመልከቱ አሁን ፋንክሽን ስንል ዶሜን መደገም የለበትም ብለናል። ሬንጅ ግን መደገም ይችላል። ነገር ግን ዶሜን መደገም ሳይችል ሬንጅም እንደዛው እንደ ዶሜን መደገም የማይችል ከሆነ ያ ፋንክሽን ምን ይባላል? ዋን ቱ ዋን ወይም ኢንጀንክሽን ይባላል። ኢንጀንክሽን ያ ማለት f of x1 which is equal to f of x2 which implies x1 which is equal to x2 for any x1 and x2 an element of a። ስለዚህ ባጭሩ ምን ልል ፈልጎ ነው? ፋንክሽን ሆኖ ልክ እንደ ፈርስት ኦርደር ወይም እንደ ፈርስት ኮኦርዲኔት ሰከንድ ኮኦርዲኔትም ሪፒት የማይሆን ከሆነ ወይም የማይደገም ከሆነ ምን እንለዋለን? ዋን ቱ ዋን ፋንክሽን ወይም አን ኢንጀንክሽን ፋንክሽን እንለዋለን ማለት ነው። This is the same as saying x1 different from x2 which implies f of x2 different from f of x2። ይህም ተመሳሳይ ነው ላይ ካየነው ጋራ ማለት ነው። ሶ ምሳሌዎችን እናያለን። show that f r to r given by f of x which is equals to 2x is 1 to 1 r to r ስንል እዚህ ጋር ምን ማለታችን ነው? ዶሜኑም ሪል ነምበር ሬንጁም ሪል ነምበር የሆነ ማለት ነው። ስለዚህ f of x which is equal to twice of x 1 to 1 መሆኑን ሾው አድርገው። ስለዚህ እንዴት ነው ሾው የምናደርገው? let x1 and x2 are an element of real number ተብሎም ተሰጥቷል እዚህ ጋር and be any two elements such that f of x1 which is equal to f of x2። ስለዚህ ምን ነው ሾው የምናደርገው? x1 which is equal to x2 that means f of x1 which is equal to f of x2 መሆኑን ሾው ማድረግ ነው። then 2x1 which is equal to 2x2 which implies half of 2x1 which is equal to half of 2x2 አሁን 1 over 2 በ1 over 2 ይጣፋል። then ምን ይሆናል? x1 which is equals to x2 ሆነ። እዚህ ጋር በ1 over 2 በ1 over 2 ያበዛሁት ለምንድን ነው? ቱን በቱ ማጣፋት ይችላል። ያው ቦት ሳይድ በ1 over 2 ስላበዛው። ስለዚህ f of x1 which is equal to f of x2 and x1 which is equal to x2 ከመጣ ያ ፋንክሽን ዋን ቱ ዋን ፋንክሽን ነው ማለት ነው። ኦኬ ስለዚህ በዛ ሙድ ማስቀመጥ ትችላላችሁ። Another example 2 show that f r to r given by f of x which is equal to x square is not one to one function. Take x1 2 and x2 minus 2. Obviously x1 different from x2 እንግዲህ x1 እና x2 የተለያዩ ናቸው። 2 እና minus 2 ናቸው። ነገር ግን f of 2 እና f of x ደግሞ አንድ አይነት ውጤት ነው የሚያመጡት። 4 ነው። ያ ማለት እዚች ጋር 2 ብንተካ 4 ነው፣ -2 ብንተካ 4 ነው። ስለዚህ x1 different from x2 ሆኖ ሳለ f of x1 እና f of x2 ግን ተመሳሳይ ውጤት ከመጣ 1 to 1 አይደለም ማለት ነው። 1 to 1 አይደለም። ምክንያቱም ኦርደር ፔር ብናስቀምጥ ራሱ -2 ከማን ጋራ ከ2 ጋራ ኦርደር መሆን ይችላል። 2 ከ2 ጋራ ኦርደር መሆን ይችላል። ስለዚህ 2 ተደገመ ማለት ነው። ኦኬ ስለዚህ በዚህ ምክንያት 1 to 1 አይደለም እንላለን ማለት ነው።
ሌላው እዚህ ጋር ሆሪዞንታል ላይን ቴስት የሚባል ነገር አለ። ኤ ፋንክሽን ኤፍ ኤ ቱ ቢ ኢዝ ዋን ቱ ዋን ኢፍ ኤንድ ኦንሊ ኢፍ ኤኒ ሆሪዞንታል ላይን ክሮስስ ኤስ ግራፍ አት ሞስት ዋንስ። እንግዲህ ፋንክሽን አለኝ ኤ ቱ ቢ የሆነ ዋን ቱ ዋን ሊሆን የሚችለው ኢፍ ኤንድ ኦንሊ ኢፍ ኤኒ ሆሪዞንታል ላይን ክሮስስ ኢትስ ግራፍ አት ሞስት ዋንስ፣ ቢበዛ አንዴ ብቻ ነው ሊቆርጠው የሚችለው፣ ከዛ ውጭ ሊቆርጠው አይችልም። ከዛ ውጭ የሚቆርጠው ከሆነ ያ ፋንክሽን ዋን ቱ ዋን አይደለም እንላለን ማለት ነው። ስለዚህ በዚህ መንገድ መረዳት ያስፈልጋል። ለምሳሌ እዚህ ጋር ዩዚንግ ሆሪዞንታል ላይን ቴስት ሾው ዳት ኤፍ አር ቱ አር ጊቨን ባይ ኤፍ ኦፍ ኤክስ ዊች ኢኳል ቱ ኤክስ ኢዝ ዋን ቱ ዋን። አሁን ዋን ቱ ዋን መሆኑን ሾው አድርጉ ግራፍ በመሳል። እንግዲህ ወይ ዊች ኢኳል ቱ ኤክስ ማለት ግራፉ ይሄ ነው። ዜን ሆሪዞንታል ላይን ስናሰምር አንዴ ብቻ ነው ሊቆርጠው የሚችለው፣ አንዴ ብቻ። የቅድሙ ደግሞ ኤፍ ኦፍ ኤክስ ዊች ኢዝ ኢኳል ቱ ኤክስ ስኩዌር የሚለው ደግሞ ዋን ቱ ዋን አለመሆኑን ሾው ለማድረግ ይህ እንግዲህ ኳድራቲክ ፋንክሽን ነው። የኳድራቲክ ግራፍ እንሰራለን። እንደምታዩት አፕዋርድ ፓራቦላ ሰራለን። ሆሪዞንታል ላይን ሳሰምር እንደምታዩት እዚህ ጋር ክሮሲንግ ፖይንት አለኝ፣ እዚህ ጋርም ክሮሲንግ ፖይንት። ስለዚህ ከአንድ በላይ ተቆረጠ ማለት ነው። ከአንድ በላይ ከተቆረጠ ምንድነው ማለት ነው? ያ ፋንክሽን ዋን ቱ ዋን ፋንክሽን አይደለም እላለሁ ማለት ነው። ኦኬ፣ ስለዚህ በዚህ መንገድ ትረዳላችሁ ማለት ነው። ዩዚንግ ሆሪዞንታል ላይን ቴስት ሾው ዳት ኤፍ አር ቱ አር ጊቨን ባይ ኤፍ ኦፍ ኤክስ ዊች ኢኳል ቱ ኤክስ ስኩዌር ኢዝ ናት ዋን ቱ ዋን ላይ ያየነው ግራፍ ነው ይሄ ማለት ነው ባጭሩ። ሌላው ደግሞ which one of the following is one to one function ይላል። f which is equal to x y says that y is the father of x, y is the father of x one to one ነው አይደለም፣ one to one አይደለም። ምክንያቱም እዚህ ጋር ቅድም ላይ ማለቴ ቅድም ላይ ሳይሆን ፓርት ዋን ላይ መሰለኝ ያየነው። ፓርት ዋን ላይ ስናይ y is a father of x is a function ብለናል። ምክንያቱም ልጆቹ ናቸው የሚደጋገሙ እንጂ አሚን ፋዘርዮ ነው የሚደጋገም እንጂ ልጆቹ አይደጋገሙም ብለናል። ያ ማለት ፋዘሩ የዋይ ቫልዩ ነው፣ ልጆች ደግሞ የኤክስ ቫልዩ ናቸው። ስለዚህ ዋይ ቫልዩ ቢደጋገም ችግር የለውም ብለናል። እዚህ ጋር ግን የዋይ ቫልዩ ከተደጋገመ ዋን ቱ ዋን አይደለም፣ ግን ፋንክሽን ነው። ዋን ቱ ዋን ግን አይደለም። ስለዚህ ሌሎችንም በዚህ መንገድ መስራት ትችላላችሁ ማለት ነው ቀሪዎችን። ኔክስት እንግዲህ ዋን ቱ ዋን ከጨረስን በኋላ ኦንቱ ፋንክሽን ምን እንደሆነ እናያለን። ኦንቱ ፋንክሽን ምንድን ነው? ኦንቱ ኤ ፋንክሽን ኤፍ ኤ ቱ ቢ ኢዝ ኦንቱ ኦር ሰርጀክሽን ኢፍ ኤንድ ኦንሊ ኢፍ ሬንጅ ኦፍ ኤፍ ዊች ኢዝ ኢኳል ቱ ቢ። አይታችኋል እንግዲህ ፋንክሽን ነው፣ ኤ ቱ ቢ ነው። ኦንቱ ልንለው የምንችለው ሬንጁ ቢ ከሆነ ነው። ቢ ከሆነ ምን እንላለን? ኦንቱ እንላለን ማለት ነው። ሌት ኤፍ ቢ ዲፋይንድ ባይ ዘ ቬን ዳያግራም። እዚህ ጋር እንትን አለኝ ቬን ዳያግራም አለኝ እዚህ ጋር። ስለዚህ ሬንጅ ኦፍ ኤፍ ዊች ኢዝ ኢኳል ቱ ቢ ዜርፎር ዘ ፋንክሽን ኢዝ ኦንቱ ይላል። ለምሳሌ ተመልከቱ እዚህ ጋር እንግዲህ ዶሜን አለኝ 1 2 3 4 ኤንድ ሬንጅ ደግሞ ቢ አለኝ ኤ ቢ ሲ አለኝ። እንደምታዩት 4 ከኤ ጋራ 3 ከቢ ጋራ 2 እና 1 ደግሞ ከሲ ጋራ ፔር አድርገዋል። ይህ ፋንክሽን ነው፣ ግን ዋን ቱ ዋን ፋንክሽን አይደለም። ዋን ቱ ዋን ፋንክሽን አይደለም፣ ምክንያቱም ሲ ተደግማለች እዚች ጋር። እዚህ ጋርም ኤ እና ቢ ከ1 ጋር፣ ሲ ከ2 ጋር፣ ዲ ከ4 ጋር ሆኗል። ስለዚህ ኦንቱ ፋንክሽን የሆነው የትኛው ነው? ኦንቱ ፋንክሽን የመጀመሪያው እንግዲህ የመጀመሪያው ፊገር 1.18 ላይ የምታዩት ፊገር ምንድነው? ኦንቱ ነው። ምክንያቱም ሬንጁ ምንድነው? የቢ ቫልዩ ነው። እንደምታዩት የቢ ቫልዩ ሬንጅ ነው። እዚህኛው ግን ኦንቱ ልንለው አንችልም፣ ምክንያቱም 3 እና 5 ከሬንጅ ውጭ ናቸው። ሁሎችም ሬንጅ ውስጥ መግባት ነበረባቸው። ሶ 1.1 ላይ አር ኦፍ ኤፍ ወይም ሬንጅ ኦፍ ኤፍ 1 to 4 which implies that range of f is not equal with b ከቢ ጋር እኩል አይደለም። ያ ማለት ሁሎችንም ቢያጠቃልል ኖሮ ኦንቱ እንል ነበር። ስላላጠቃለለ ግን ኦንቱ ነው ልንለው አንችልም ማለት ነው። let f be a to b a function. A range of f which is equal to b means for any y an element of b there is x an element of a such that
y which is equal to f of x. So to show f is onto, if possible, show that for any y there is x an element of a such that f of x which is equal to y. To show f is onto, f is not onto, find y is an element of b that is not an image of any of the element of a. ምን እያለ ነው ባጭሩ? ኦንቱ ፋንክሽን መሆን አለመሆኑን ለማወቅ ኤ ከሁሉም ቢዎች ጋራ ፔር ማድረግ መቻል አለበት። ነገር ግን ቢ ቫልዩ ጋራ ፔር ያልተደረገ ነገር ካለ ወይም ባጭሩ ከቢ ቫልዩ ላይ ፔር ያልተደረጉ ላይክ እንደዚህ 3 እና 5 አይነት ካሉ ኦንቱ አለመሆኑን ቼክ ማድረግ ይቻላል እያለ ነው። ምሳሌ let f r to r be f of x which is equal to x square. Take y which is equal to -4. Since for any x an element of r, x square greater than or equal to 0. So x square is different from -4. Thus f is not onto. ስለዚህ ኦንቱ አለመሆኑን ሾው ማድረግ እንችላለን። ይሄ ማለት ባጭሩ ለዋይ የሆነ ቫልዩ ብንዘረዝር ለኤክስ የሆነ ቫልዩ ብንዘረዝር ኤክስ ላይ ያሉ ፔሮች ቁጥሮች በሙሉ ከዋይ ጋር ካሉ ቁጥሮች በሙሉ ጋራ ፔር መሆን አይችሉም እንደማለት ነው። ምክንያቱም ዋይ ጋር ኔጌቲቭ ነገር ብናስቀምጥ ፔር አያደርጉም። ምክንያቱም y which is equal to x square ነው የተባልና ወይም f of x which is equal to x square ነው የተባለ ምን ጊዜም x square ፖዚቲቭ ነው። ስለዚህ ፖዚቲቭ ስለሆነ ኔጌቲቭ ዋይዎችን ስለማያጠቃልል y ከቢ ጋራ እኩል ሊሆንልን አይችልም፣ ወይም f of x ከቢ ጋራ እኩል ሊሆንልን አይችልም፣ ወይም ከሬንጁ ጋር እኩል ሊሆን ስለማይችል ነው ኦንቱ ያለበት። ምክንያቱም ለዛ ነው ቢ ላይ let f r to 0 up to positive infinity ያ ማለት ባጭሩ ፖዚቲቭ ቢሆን አሁን ተመልከቱ ሬንጅ እዚህ ጋር r to r ስንል ሬንጅ ዶሜን እያልን ነው ዶሜን ሬንጅ እያልን ነው። እዚህ ጋርም ዶሜን ሬንጅ አለ። be given by f of x which is equal to x square, take y is an element of 0 to infinity. እንግዲህ ይሄ የx ቫልዩ ነው ዶሜን ነው። ይሄ ደግሞ የሬንጅ ነው የy ቫልዩ ነው። ስለዚህ y የማን ኤሌመንት ነው? ከ0 እስከ ፖዚቲቭ ኢንፊኒቲ ወይም ፖዚቲቭ ነው ማለት ነው። Since y greater than or equal to 0 for all x an element of r, x square also an element of 0 to positive infinity. Thus x square which is equal to y has a solution. Ended if x which is equal to root y, then f of x which is equal to f of root y, okay, which is equal to instead of x root y አስገባና ስኩዌር ሳረጋት y ትመጣለች። ስለዚህ እንደዚህ አይነት ዋጋ ማገኝ ከሆነ ያ ማለት x ከማን ጋር እኩል ሆነ ማለት ነው? ባጭሩ ከy ጋር እኩል የሚመጣልኝ ከሆነ ምን አደረኩኝ? f is onto መሆኑን ሾው አደረኩ ማለት ነው። ኦኬ ስለዚህ እዚህ ጋር የተወሰነ ወሰብሰብ ያለ ይመስላል። ባጭሩ ልትረዱት የሚገባ ነገር ምንድነው? ኦንቱ ማለት ሬንጁ የተዘረዘረ ሬንጅ አለ። ሁሎችም በኦርደር ፔሩ መካተት አለባቸው። ወይም የተዘረዘሩ ቁጥሮች በሙሉ ሬንጅ ውስጥ መካተት መቻል አለባቸው። የተረፈ ነገር ሚኖር ከሆነ ኦንቱ አይደለም እያልን ነው። እዚህ ላይ ዲያግራሙን ደግማችሁ ማየት ትችላላችሁ። እዚህ ጋር ለምሳሌ እነዚህ ሬንጆች ሆነው ሳለ 3 እና 5 ግን ከሬንጁ ውስጥ አልተጠቃለሉም፣ ግን የቢ አባል ናቸው። የቢ አባል ሆነው ግን ሬንጅ አይደሉም። ስለዚህ ኦንቱ አይደለም። ኦንቱ ለመባል ግን ሬንጁ ከቢ ጋራ እኩል መሆን መቻል አለበት። ሁሎችንም ቫልዩዎች ማካተት መቻል አለበት እያለን ነው። ሌላው ደግሞ ዋን ቱ ዋን ኮረስፖንዳንስ ወይም ባይጃንክሽን የሚባል አለ። ባይጃንክሽን ወይም ዋን ቱ ዋን ኮረስፖንዳንስ ማለት ደግሞ ፋንክሽኑ ቦዝ ኦንቱ ኤንድ ዋን ቱ ዋን መሆን ከቻለ ነው። ኦኬ ኦንቱ ማለት ቢ ላይ ያሉ ሬንጆችን በሙሉ የያዘ ያ ማለት ሬንጁ ከቢ ቫልዩ ጋራ ኤ ቱ ቢ አይደል የተባለ ቢ ከሬንጅ ጋር እኩል ከሆነ አንድ ዋን ቱ ዋን ደግሞ ቢ ላይ ያለ ቫልዩ ወይም ባጭሩ ሬንጁ የማይደጋገም ከሆነ ምን ይባላል? ዋን ቱ ዋን እንለዋለን ማለት ነው። ዋን ቱ ዋን እንለዋለን። ለምሳሌ እዚህ ጋር ኤቢሲዲ ነው ያለው፣ እዚህ ጋር ደግሞ ዋን ቱ ስሪ ነው ያለው። ስለዚህ ኤ ከዋን ጋር፣ ቢ ከቱ ጋር፣ ሲ ከስሪ ጋር፣ ዲ ከፎር ጋር አድርገን ፋይፍን ብናጠፋ ዋን ቱ ዋንም ይሆናል ኦንቱም ይሆናል ማለት ነው። ኦንቱም ይሆናል። ወይም እዚህ ጋር ኢ ጨምረን ከፋይፍ ጋር ብናረገው
ኦኬ ስለዚህ እንደዚህ አይነት ነገር ከሆነ ምን ይሆናል? ዋን ቱ ዋን ኮረስፖንዳንስ ይባላል ማለት ነው። ምሳሌ እኔ ኤፍ አር ቱ አር ዶሜኑም ሬንጁም ሪል ነምበር ቢሆን እና ኤፍ ኦፍ ኤክስ which is equal to 5x minus 7 show that f is 1 to 1 correspondence. Let x1 and x2 an element of r such that f of x1 which is equal to f of x2. ስለዚህ x1ን እዚህ ጋር አስገባለሁ x2ን እመተካለሁ then 5x1 minus 7 which is equal to 5x2 minus 7 ከዛ 7 በ7 ይጣፋል ምን ይሆንልኛል 5x1 which is equal to 5x2 5 በ5 ይጣፋል x1 which is equal to x2 በእንደዚህ አይነት way የሚመጣልኝ ከሆነ 1 to 1 ነው ስለዚህ 1 to 1 መሆኑን ሻው አደረኩ ማለት ነው ከዛ on to መሆኑን ደግሞ ማሳየት አለብኝ on to መሆኑን ለማሳየት ደግሞ let y which is equal to y is an element of real number is there x an element of r such that y which is equal to f of x የሚለውን ነገር ሾው ማድረግ ነው if there is it can be found by solving y which is equal to f of x ባጭሩ y which is equal to f of x መሆኑን ሾው ማድረግ ነው on to መሆኑን ለማረጋገጥ f of x የማን ነው 5x minus 7 ነው ስለዚህ y plus 7 which is equal to 5x ለምን y which is equal to 5x minus 7 አይደለም ስለዚህ 7ን ወደ y ስወስዳት y plus 7 which is equal to 5x then xን አስቀራታለሁ x which is equal to y plus 7 over 5 so for any y an element of r take x which is equal to y plus 7 over 5 is an element of a real number ስለዚህ እችን ያገኘዋትን የx ዋጋ የት አስገባታለሁ f of x which is equal to f of በየ በx ቦታ y plus 7 over 5 እንተካለሁ ኦኬ then finally y የሚመጣልኝ ከሆነ on to ነው ማለት ነው ተመልከቱ ምን አደርጋለሁ y into f into y plus 7 over 5 ወይም f of y plus 7 which is equal to 5x minus 7 ነበር በx ቦታ ማን ልተካ ነው y plus 7 over 2 ዜን 5 በ5 ይጣፋል ዜን እዚህ ጋም ይቺ ፖዚቲቭ ይቺ ኔጌቲቭ ስለሆነች ታፋና ማን ትቀራለች y ብቻ ስለዚህ f of x which is equal to y on to ነው ማለት ነው ሶ on to ሆነልኝ ላይ 1 to 1 ሆነልኝ ስለዚህ ምን ሆነ ማለት ነው የፋንክሽን 1 to 1 ኮረስፖንዳንስ ሆነልኝ ማለት ነው 1 to 1 ኮረስፖንዳንስ ሆነልኝ እንደዛ አድርጌ ማወቅ እችላለሁ ስለዚህ 1 to 1 መሆኑን ለማወቅ x1 which is equal to x2 መሆኑን ሾው ማድረግ on to መሆኑን ቼክ ለማድረግ ደግሞ f of x which is equal to y ወይም y which is equal to f of x መሆኑን ሾው ማድረግ ሁለቱን ነገሮች ካረግ 1 to 1 ኮረስፖንዳንስ ነው እንላለን ማለት ነው እዚህ ጋር check if the following function is 1 to 1 ኮረስፖንዳንስ መሆኑን ቼክ አድርጉ ይላል a ከ2 ጋራ b ከ1 ጋራ c ከ3 ጋራ d ከ4 ጋራ e ከ4 ጋራ ተመልከቱ አሁን እዚህ ጋር እንግዲህ b በሙሉ ምን ሆኗል ሬንጅ ሆኗል ሬንጅ ሆነ ማለት ምንድነው እንላለን on to ነው ማለት ነው on to ነው ነገር ግን 1 to 1 ነው ወይ ስንል አይደለም ለምን d እና e ከ4 ጋራ ስለ ፔር ስለተደረጉ 4 ስለተደገመ ማለት ነው አራት ቁጥር ተደግሟል ስለዚህ 1 to 1 አይደለም ግን on to ነው እንደምታውቁት f is on to because a range of f which is equal to 1 to 3 4 which is equal to ከb ጋር እኩል ነው but f is not 1 to 1 because f of d እና f of e which is equal to 4 የሁለቶችም range 4 ነው ተደግሟል ማለት ነው so f is not 1 to 1 correspondence እንላለን ማለት ነው guys ኦኬ ሌላ ምሳሌ እንድገምና እንጨርሳለን let f r to r ቢሆን ዶሜኑም ሬንጁም ሪል ነምበር ቢሆን be given by f of x which is equal to 3 the power of x check whether or not f is 1 to 1 correspondence መሆኑን ቼክ አድርጉ ተባለ for any x1 and x2 an element of a real number እንግዲህ 1 to 1 መሆኑን ቼክ ለማድረግ x1 which is equal to x2 መሆኑን ቼክ ማድረግ f of x1 which is equal to f of x2 ብዬ እነሳለሁ ስለዚህ 3 the power of x1 which is equal to 3 the power of x2 then which implied that ምን አደርጋለሁ both side ለ3 the power of x2 ለ3 the power of x2 አካፈልኩት then 3 the power of x2 ሲካፈል ለ3 the power of x2 1 ይመጣል እዚህ ጋር
3 ዘ ፓወር ኦፍ ኤክስ 1 ኦቨር 3 ዘ ፓወር ኦፍ ኤክስ እንዳለ ይሆንልኛል። ዜን በፓወር ህግ ወይም በኤክስፖኔንት ህግ ምን ይመጣልኛል? 3 ዘ ፓወር ኦፍ ኤክስ ማይነስ ኤክስ 1 ማይነስ ኤክስ 2 which is equal to 1 1 ሊሰጠኝ የሚችለው ምን ሲሆን ነው? ኤክስ 1 እኩል ነው ኤክስ 2 ሲሆን ነው። ስለዚህ which is equal to 3 the power of 0 ሆነ። which is implied that እዚህ ጋር አንድ ነገር እንረዳ። 1 ማለት 3 the power of 0 ማለት ነው። አንድ ነገር እታች ከመሄዳችን በፊት እዩ እንደገና 3 the power of x1 over 3 the power of x2 which is equal to 1 ማለት 3 the power of x1 minus x2 ማለት ነው። እቺ ወደ ላይ ስትሄድ ማይነስ x2 ስለምትሆን which is equal to 1 1 ማለት ደግሞ ማንኛውም ቁጥር the power of 0 ሲሆን 1 ነው። ስለዚህ እቺን ከማን ጋር እኩል አደረኳት? 3 the power of 0 ጋር። ስለዚህ 3 the power of x minus 2 which is equal to 3 the power of 0 ማለት ነው። ያ ማለት 3 እና 3 ቤዛቸው እኩል ስለሆኑ ኤክስፖኔንታቸውን እኩል አደርጋለሁ። x1 minus x2 which is equal to 0 x1 minus x2 which is equal to 0 which implies that x1 which is equal to x2 ማለት ነው። ስለዚህ ምንድነው ማለት ነው? 1 to 1 ነው ማለት ነው። 1 to 1 ግን on to ነው ወይ? But f is not on to because negative numbers cannot be image. For instance, take y which is equal to minus 4 ወይም ባጭሩ y which is equal to f of x መምጣቱን ማረጋገጥ ይቻላል። ላይ እንዳልኳችሁ ለምሳሌ ለy ኔጌቲቭ ቁጥር ብንሰጥ 3 the power of any number whether ኔጌቲቭ ይሁንም ፖዚቲቭ ይሁንም ያ ማለት እዚህ ጋር እንግዲህ የx ቫልዩ ኔጌቲቭም ፖዚቲቭም ሊሆን ይችላል። f of x ግን ምን ጊዜ ምንድነው ፖዚቲቭ ነው የሚመጣው። ስለዚህ ለማይነስ 4 ምን አይኖረውም ኢሜጅ አይኖረውም። ከሌለው ደግሞ ኦንቱ አይደለም ማለት ነው። since x the power 3 the power of x greater than 0 for every x element of a real number is not possible to have x element of r for which 3 the power of x which is equal to minus 4 thus f is not onto f is not onto ካልን 1 to 1 correspondenceም አይደለም እንላለን ማለት ነው። ስለዚህ በዚህ መንገድ መረዳት አስፈላጊ ነው ማለት ነው። ኦኬ ሌላው ደግሞ ኢቨን እና ኦድ ፋንክሽን የሚል ነገር አለ። ኢቨን እና ኦድ ቀላል ተርም ነው። እንግዲህ አንድ ምሳሌ እዚሁ ሰጥቻችሁ እንጨርሳታለን እሷን። ኦኬ ወደ ላይ ተመልሼ እነዚህን ግራፎች ላሳያችሁ ኢቨን እና ኦድ የሚባለው ማለት ነው። ኢቨን ፋንክሽን እና ኦድ ፋንክሽን መጀመሪያ ኢቨን ፋንክሽን የምንለው ኤክስ ቦታ ላይ ለምሳሌ y which is equal to something ተብሎ የሆነ ፋንክሽን ተሰጠኝ። በኤክስ ቦታ ወይዘር ኔጋቲቭም ሊሆን ይችላል ኦር ፖዚቲቭም ሊሆን ይችላል ስተካው ፖዚቲቭ ቫልዩ የሚሰጠኝ ከሆነ ኢቨን ፋንክሽን ነው ማለት ነው። አሁንም በኤክስ ቦታ ኔጋቲቭ ወይም ፖዚቲቭ ባጭሩ ኔጋቲቭ ስተካ ማለት ነው። ኔጋቲቭ ሳስገባ ኔጋቲቭ ቁጥር የሚመጣልኝ ከሆነ ኦድ ነው ማለት ነው። ምሳሌ y which is equal to 2x አለኝ። ኤክስ ላይ ፖዚቲቭ ቁጥር ባስገባ y ፖዚቲቭ ይሆናል። ኤክስ ላይ ደግሞ ኔጋቲቭ ቁጥር ባስገባ ለምሳሌ ኔጌቲቭ 2 ባስገባ ኔጌቲቭ 4 ይመጣል። ስለዚህ እንደዚህ አይነት ፋንክሽን ምንድነው ማለት ነው ኦድ ነው ማለት ነው። እዚህ ጋር ደግሞ ስመጣ y which is equal to x square ይለኛል አይደል? እዚህ ጋር ኔጋቲቭ ባስገባ የy ቫልዩ ፖዚቲቭ ነው፣ ኤክስ ላይ ፖዚቲቭ ባስገባም ፖዚቲቭ ነው። ስለዚህ አይለወጥ ነው ምንም አይለወጥ። ኦኬ ኤክስ ላይ ኔጌቲቭም ማስገባው ፖዚቲቭ ዋጋው ፖዚቲቭ የሚመጣልኝ ከሆነ ያ ፋንክሽን ኢቨን ፋንክሽን ነው ማለት ነው። ነገር ግን የሚቀየር ከሆነ ኦድ ፋንክሽን ነው። በቃ በዛ መንገድ ነው የምትረዱት። ኢቨን እና ኦድ ዛት ማች ዲፊካልት አይደለም፣ ቀላል ነገር ነው። ኦኬ ስለዚህ እሱ ነው ያለው። ሌላ የመጨረሻ ፖይንታችን ኢንቨርስ ኦፍ ፋንክሽንስ ነው። ኢንቨርስ ኦፍ ፋንክሽንስ ኤንድ ዜር ግራፍ ይላል። ስለዚህ እኛ የሚመለከተን ኢንቨርስ ኦፍ ፋንክሽን ምን እንደሆነ ማወቅ ነው። f inverse is a function if and only if f is 1 to 1 1 to 1 ከሆነ ብቻ ነው አንድ ፋንክሽን ኢንቨርስ ሊኖር የሚችለው ማለት ነው። ኢንቨርስ ሊኖረው የሚችል is the inverse of f of x which is equal to x cube minus x plus 1 f function። ስለዚህ ኢንቨርሱ ፋንክሽን መሆን አለመሆኑን ለማወቅ መጀመሪያ ምን ማድረግ ያስፈልጋል? 1 to 1 መሆኑን ቼክ ማድረግ። 1 to 1 መሆኑን ቼክ ለማድረግ ደግሞ x1 which is equal to x2 መሆኑን ሾው ማድረግ። So the domain of f which is equal to real number and for 1 and minus 1 which is an element of a domain of f of 1 which is equal to 1 minus 1 plus 1 which is equal to 1 and f of minus 1 which is equal to also 1
this implies that f is not 1 to 1 ይለኛል። ምን ማለት መሰላችሁ? f of 1ን ስተካ 1 አገኘው። f of -1ም ስተካ 1 አገኘው። ያ ማለት 1 ከ1 ጋር ፔር ይሆናል፣ -1 ከ1 ጋር ፔር ይሆናል። ስለዚህ 1 የምትለዋ ሰከንድ ኦርደሯ ወይም ሰከንድ ኮኦርዲኔቷ ተደገመች ማለት ነው። ስለተደገመች ምን አይደለችም ማለት ነው? 1 to 1 አይደለችም ማለት ነው። ስለዚህ 1 to 1 ካልሆነ ደግሞ f inverse is not a function እንላለን ማለት ነው። ኦኬ ምክንያቱም አንድ ከአንድ ጋር ተደግሟል፣ -1 ከ1 ጋር ተደግሟል። ይህን ገልብጥ ውስጥ 1 ከ-1 ጋራ 1 ከ1 ጋራ ስለዚህ 1 1 የሚል ፈርስት ኦርደር ስላለ ፋንክሽን ሊሆን አይችልም። ምክንያቱም ፋንክሽን የመጀመሪያው ኮኦርዲኔቱ መደገም ስለሌለበት ማለት ነው። if the inverse of f is g, then g is denoted by f inverse. in this case f is called invertible ይባላል። ኢንቨርቲብል። ስለዚህ ኢንቨርስ ፋንክሽን እንዴት ነው የምንፈልገው? ስቴፖች አሉ። መጀመሪያ ኢንተርቼንጅ x and y in the formula of f, solve for y in terms of x, then write y which is equal to f inverse of x ብለን ማስቀመጥ። እዚህ ጋር እስቲ find the inverse of the following። ኢንቨርስ መሆኑን ለማወቅ መጀመሪያ ምን መሆን መቻል አለበት ብለናል? 1 to 1 መሆን መቻል አለበት ብለናል። ስለዚህ ኢንቨርሳቸውን ፈልጉ ከተባልን ማለት 1 to 1 እንደሆኑ ይታወቃል ማለት ነው። ስለዚህ f which is equals to the set containing x, y says that y which is equals to 4x minus 3 ብዬ እነሳለሁ። y which is equal to 4x minus 3 ከዛ ምንድነው የማደርገው? x እና yን አገላብጣለሁ ወይም በx ቦታ yን በy ቦታ x እንተካለሁ ማለት ነው። ስለዚህ f ኢንቨርስ ማለት ነው x which is equal to 4y minus 3 አይታችኋል። በy ቦታ xን በx ቦታ yን ተካው ማለት ነው። ስለዚህ x plus 3 over 4 which is equal to y ያ ማለት f inverse of x which is equal to x plus 3 over 4 ስለዚህ ኢንቨርሱ ማን ነው ማለት ነው? x plus 3 over 4 ነው ማለት ነው። bን እንድገምሽ b ማለት f which is equal to the set containing x, y say that y which is equals to 1 minus 3x ስለዚህ instead of y ማን ተካለው? x እንተካለው። instead of x ደግሞ y እንተካለው። ስለዚህ x which is equal to y minus 3y ይሆናል። then y which is equals to 1 minus x over 3 rearrange አድርጉት ይሄንን 1 minus x over 3 ስለዚህ ኢንቨርስ ፋንክሽኑ ይሄን ይሆናል ማለት ነው። እንደምታዩት therefore the inverse of f which is equals to 1 minus x over 3 ይሆናል እንደማለት ነው። ሶ ሌሎችንም በተመሳሳይ መስራት ይቻላል። ምንም አይነት የሚከብድ ነገር የለውም። ሶ የዛሬው ክላስ ይሄን ይመስል ነበር። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ። በሌላ ፓርት እስከምንገናኝ ድረስ መልካም ሁሉ ያብዛላችሁ። መልካም ጊዜ። ባይ ባይ።